ሰላም ጤና ይስጥልኝ ውድ የጉራማይ ላ ሚዲያ ቤተሰቦች በያላችሁበት ሁሉ ሰላማችሁ ይብዛ እያልን ለዛሬ ብትሰሟቸው እየተገቡናቸው ያልናቸውን መሰናዳዎች ይዘን ተገኝተናል ለተወሰኑ ደቂቃዎች አብራችሁን ቆዩ ለቻናሉ አዲስ የሆናችሁ ሰብስክራይብ በማድረግ የደውል ምልክቷን በመጫን ሐጉራዊ ፖለቲካዊ ወቅታዊ ታማኝ መረጃዎችን በፍጥነት ማግኘት ይችላሉ በዛሬው መሰናዶችን አስደሳይ ዜናን ይዘናል መሀል ከተማ ላይ ሰፍረው ህጻናትን በማገት ማህበረሰቡን እያስጨነቁና ብዙ ውጥረት የፈጠሩ ግለሰቦች በቁጥጥር ስር ውለዋል ይህን ዜና የሰሙ ሁሉ ደስታቸውን ሲገልጹ ተስተውለናል እነዚህ አጋቾች ልዩ የሚያደርጋቸው መኖሪያ ቤት ድረስ በመግባት አንዲትን ህጻን አግተው አምስት መቶ ሽብር ካላመጣችሁ እንገላታለን በማለት ቤተሰብ ጋር ደውለው ማስጨነቃቸውን ተያይዘውት ነበር በመጨረሻም በድርድር ካሉት ገንዘብ ላይ የተወሰነ ተከፍሏቸው ህጻኗን ለቀዋታለ የሚገርመው ይህ ዜና ተሰማው የተሰማው ወንጀለኞቹ ከተያዙ በኋላ ነው ቤተሰቡ ድጋሚ ልጃችን ላይ ጉዳት ሊያደርስብን ይችላሉ በማለት ዝምታን መርጠው ነበር እነዚህ ህብረተሰብን እያስጨነቁ የነበሩ አጋቾች ቡድኖች ተይዘዋል ይህን ፊልም የመሰለ ዜናን ህዝቡንም ያስደሰተ መረጃ የትና እንዴት እንደተከሰተ ተሰሙታላችሁ ፍቅረኛዬን አንቋሸሽካት በሚል ተልካሻ ምክንያት አንድ አባት ጭንቅላታቸውን ደጋግመው በዱላ በመቀጥቀጥ ህይወታቸው እንዲያልፍ ያደረገው ወጣት ዜናም በአለም ላይ በስፋት መነጋገሪያ የሆነ ጉዳይ ሆኗል እኚህ ኢትዮጵያዊ አባት እንዲህ ባለ መልኩ ፍቅረኛዬን ሸሽካት በሚል ምክንያት የገደለው ወጣት በቁጥጥር ስር ውሏል በዚህም የተናገረው ነገር ይህን ዜና የሰሙት ሁሉ ያስደነገጠ ጉዳይ ሆኗል ይህንን በአለም ዜና መነጋገሪያ የሆነን ጉዳይ ወደ እናንተ የምናደርስ ይሆናል በሌላኛው መረጃችን ደግሞ ኢትዮጵያዊት አትሌት ሰንበሬ ተፈሪ በቀርቡ በአሜሪካ በተካሄደው የጎዳና ላይ ሩጫ ስትመራ ቆይታ መንገድ በመሳቷ አንደኛ መውጣት አለመቻለዋ ዜና በስፋት መነጋገሪያ ከሆኑ ጉዳዮች አንዱ ነው በዚህም ዛሬ በስፋት ስለዚህ ጉዳይ ትሰማላችሁ እንዴት ባለሞተሩን ስትከተል እንደነበርና አስገራሚው መረጃ ሞቷል አብራችሁን ከቆያችሁ ወደ እናንተ እናደርሳለን የህፃን ዊንታ ወላጆች አሁንም ጭንቅ ውስጥ ናቸው የ14 ዓመቷ ህፃን ዊንታ በ15 ዓመት ጓደኛዋ ከተሰወረች ቀን ቀንን እየተካ እዚህ ናት የሚል ጠፍቶ የአንድ ሰሞን የሚዲያ መነጋገሪያ ከሆነ በኋላ አሁን ተረሳ ቤተሰቦቿም መቼም ልጃቸው ሳትመለስ አይረጋጉም የዊንታ ቤተሰብ ጎረቤቶች በቅርበቱ ነው የዊንታን ቤተሰቦች ሁኔታ ስለሚከታተሉ ያደረሱን ሊሰማ የተገባ መልእክት አለ አሁን እነ ዊንታ ቤት ስላለው ሁኔታና ስለምን ዝማላች ስለምንስ እረሳችሁ የሚለውን ሙሉ መልእክት መሰማት ስላለበት ወደ እናንተ እናደርሳለን ከላይ እያስተዋወቅናችሁን መሀል ከተማ ላይ ህጻናትን በማገት ህብረተሰቡን እያስጨነቁ የነበሩ ግለሰቦች የተያያዙበትን አስደሳይ ዜናን እና ሌሎች ወደ እናንተ ከማድረሳችን በፊት ይህንን መረጃ እናስደምጣችሁ ወደ ሌላኛው እጅ ጎድ መረጃ ስናልፍ ጾመኛው ውሻ እንደዚህ አይነት ውሻ ይኖራል ብሎ ማሰብ እጅግ ይገርማል ያውም በሀገራችን ኢትዮጵያ በአዲስ አበባ በጉለሌ ክፍለ ከተማ ላዛሪት ትምህርት ቤት አካባቢ የሚኖረው እድሜው ሰባት አመት የሚሞላው ስሙም ታማኝ የሚባል ሲሆን ይህ ውሻ በጣም ሃይማኖተኛ ነው ሮብን አርብ ይጾማል ስጋም አይበላም እንዲሁም ኩዳዴና ፍልሰታን ጾምንም ይጾማል የውሻው ባለቤት የሰፈሩ ሰዎችና የስጋ ቤት ሰራተኞች እንደመሰከሩለት ታማኝ ከሰው በላይ በጣም ሃይማኖተኛ ነው ይሉ ይሞታል እኛም ግርምትን ስለ ጫረብን ወደ እናንተ ለማቅረብ ወደድን ወደ ሌላኛው መረጃችን ስናልፍ አሜሪካዊው ወጣት ፍቅረኛዬን አበሳጨብኝ በሚል ሰበብ ኢትዮጵያዊን አዛውንት በዱላ ቀጥቅጦ መግደሉ ተሰምተዋል ዳካታ ግዛት ሱፎልስ ከተማ ነዋሪ የሆኑት አቶ ንጉሴ ቡልቲ የ ዓመት አዛውንት የነበሩ ሲሆን በመኖሪያ ቤታቸው ውስጥ በአሰቃቂ ሁኔታ ተገድለው ተገኝተዋል እንደ ዳኮታ ዘገባ ከሆነ አስክሬናቸው ተቆራርጦ በቆሻሻ መጠያ ውስጥ ተጥሎ ያገኙት የሚኖሩበት አፓርትመንት አከራይ ነበሩ የቤት አከራዩ ሮብለት በቆሻሻ መጠያ አካባቢ ደም በማያታቸውና በመኪና ማቆሚያው ጋራጅ ድረስም የደም ነጠብጣብ በመመልከታቸው ጥርጣሬ አድሮባቸው ለፖሊስ ጥቆማ ያቀርባሉ ፖሊስም በስፍራው ደርሶ ባደረገው ማጣራት ተቆራርጦ በፌስታል ውስጥ የተቀመጠውን የሰው አስክሬን መሆኑን የተረዳ ሲሆን ሟችም እዚያው የሚኖሩ አቶ ንጉሴ መሆናቸውን ለማወቅ ተችሏል ፖሊስ ባደረገው ማጣራትና ምርመራ ሞርኒንግ ስታር ጄዊት የተባለ የ29 አመት ወጣት በአካባቢው ሲያንዣብብ እንደነበር ለማወቅ በመቻሉ ወጣቱን በቁጥጥር ስር አውሎ ጥያቄ ያቀርብለታል ወጣቱን በመጀመሪያ የሚያውቀው ነገር እንደሌለ ከካደ በኋላ በልብሱ ላይ የደም ነጠብጣ መገኘቱን ተከትሎ ግድያውን መፈጸሙ አምኗል ለግድያው የሰጠው ምክንያት አበሳጭ ቶቢ ነው የሚል ነው ወጣቱ ስለ አገዳደሉ ሲያስረዳ አቶ ንጉሴ ነብሳቸው እስኪሞት ድረስ በዱላ ጭንቅላታቸውን ደጋግሞ መቀጥቀጡን አስታውቋል ይህ ወጣት በአሁኑ ወቅት በእስር ላይ ሲሆን በጭካኔ ሰው መግደልና በሰው ልጅ አካል ላይ አሰቃቂ ደርጊት መፈጸም የሚልኩሶች እንደቀረቡበት ዘ ዘገባው አስረድቷል ይህ በእንዲህ እንዳለ የአቶ ንጉሴ አስክሬን ወደ ኢትዮጵያ በመላክ ስርዓተ ቀብራቸው በትውልድ አገራቸው እንደሚፈጸም ለማስቻል የእርዳታ ማሰባሰቢያ ዘመቻ መጀመሩንም ሰምተናል ለቤተሰብ ለወዳጅ ዘመዶቻቸው በሙሉ መጽናናትን ተመኝ ነፍስ ይማር ወደ ሌላኛው መረጃችን ስናልፍ ኢትዮጵያዊቷ አትሌት ሰንበሬ ተፈሪ በቅርቡ በአሜሪካ በተካሄደ የጎዳና ላይ ሩጫ ስትመራ ቆይታ መንገድ በመሳቷ 380 ሺህ የሽልማት ብር ከእጇ ወጥቷል በኦሎምፒክ መድረክ አገሯን ሁለት ጊዜ የወከለችው አትሌት ሰንበሬ ከቀናት በፊት በአትላንታ ጆርጂያ በተካሄደው ውድድር ላይ የ10 ኪሎ ሜትር እርቀት ውድድሩን በረጅም እርቀት ስትመራ ቆይታ ነበር ይሁን እንጂ ሰኔ 272015 በተካሄደው ሩጫ የውድድሩ ፍጻሜ ላይ ያልታሰበው አጋጥሟል ሰንበሬ ባለፈው አመት የተካሄደውን ይህንን ውድድር በማሸነፏ ዘንድሮም ውድድሩን በበላይነት እንደምታጠናቅቅ ሰፊ ግምት ተሰጥቷት ነበር አትሌቷ እንደተገመተው በሰፊ እርቀት ልዩነት ውድድሩን ስትመራ ቆየች ወደ ፍጻሜው መስመር ስትቃረብ ግን ያልተጠበቀው ስህተት ሰርታለች ሌሊት ሰንበሬ ከራጮቹ ፊት ለፊት የሚሄደው ሞተር ሳይክል አቅጣጫ ጠቋሚ መስሏት ተከትለው በመሄድ መንገድ ስታድሉ ከእጇ ወጥቷል የአትሌት ሰንበሬ አሰልጣይ ኮማንደር ሁሴብ ሾቤ ለቢቢሲ ሲናገሩ ውድድሩ ወደ ማብቂያው ሲደርስ ሞተሩ ለመቆም ከመንገድ ወጣ እሷ ግን መንገድ የሚያሳያት መስሏት ተከተለችው በማለት ተናግሯል አትሌት ሰንበሬ ከሳተችው መንገድ እስክትመለስ ድረስ ኮሃላዋ ሆኖ ሲከተሏት ከነበሩ አትሌቶች መካከል ሁለቱ ቀድመዋት ነበር ተከክለኛውን የሩጫ መስመር ከጠቆሟት በኋላ ተመልሳ ሶስተኛ በመሆን ጨረሰች መንገድ ባት ስትኖሩ በሰፊ ርቀት ነበር የምታሸንፈው በማለት አሰልጣኛዋ ተናግረዋል ሰንበሬ አሜሪካ አትላንታ ውስጥ ስላጋጠማ ክስተት እስካሁን ያለችው ነገር የለም አትሌት ሰንበሬ ስትከተል የነበረችው ኢትዮጵያዊቷ አትሌት ፎቴን ተስፋዬ 30 ደቂቃ ከ43 ሰከንድ በሆነ ሰዓት ውድድሩን በቀዳሚነት አጠናቃለች ሰንበሬ ከፎቴን በ4 ሰከንዶች ዘጊታ 30 ከ43 በሆነ ሰዓት ሶስተኛ ደረጃን ይዛ አጠናቃለች አሸናፊያው አትሌት ሰንበሬ መንገድ ስታ በመሸነፏ አዝኝላታለሁ ብላለች ፎቲን በስህተቷ አዝኛለሁ ምክንያቱም ከፊት ሆና ስትመራ ነበር ስትል ለአሜሪካ መገናኛ ብዙሀን ተናግራለች የአሜሪካ መገናኛ ብዙሀን እንደዘገቡት ከሆነ አትሌት ሰንበሬ ውድድሩን በቀዳሚነት ብታጠናቅቅ ኖሮ ለአሸናፊ አትሌት የተዘጋጀው 10ሺ ዶላር ተሸላሚም ትሆን ነበር ሰንበሬ ባጋጠማ ስህተት ምክንያት ውድድሩን ቀዳሚ ሆና ለመጨረስ የቻለችው አትሌት የ1000 ዶላር ሽልማ ስትቀበል ሁለተኛው ኬንያዊት አትሌት ደግሞ የ ሺ ዶላር ተሸላሚ ሆናለች ከትክክለኛው የሩጫ መስመር ወጥታ የነበረችው አትሌት ሰንበሬ መልሳ ወደ ውድድሩ መስመር በመግባት ሶስተኛ ሆና በመጨረሷ የ ሺ ዶላር ተሸላሚ ሆናለች የውድድሩ አዘጋጆች ሰንበሬ የፖሊስ ሞተር ተከትላ መንገስታ ከመሰወር ከወጣችበት ቦታ ላይ የውድድር የፍጻሜ መስመር ከርቀት ይታይ ነበር በማለት ለአሸናፊነት ተቃርባ እንደነበረ ገልጿል በእንዲህ ያሉ ታላላቅ ውድድሮች ወቅት አትሌቶቹ ውጥረት ውስጥ ሊገቡ ስለሚችሉ መመሪያዎችና መንገዶችን ሊስቱ የሚችሉበት አጋጣሚ አለ ብለዋል ሰንበሬ ባጋጠማት ችግር ምክንያት የውድድሩ አዘጋጅ የሆነው ኤጅሲፒቺ የመንገድ ላይ ውድድር ባሳሰበ በሚገባው መልኩ ያለ እንከን ባለመጠናቀቁ ቀረ መሰኘቱን አመልክቷል በውድድር ላይ የሚያጋጠሙ ስህተቶች ኢትዮጵያውያን አትሌቶች ከባድ ዋጋ ሲያስከፍል ይህ የመጀመሪያው አይደለም ከዚህ ቀደም አትሌት ሀጎስ ገብረ ህይወት ውድድሩ ከመጨረሱ በፊት ያጠናቀቀ መስሎት የአሸናፊነት ደስታውን ሲገልጽ ከኋላው በመጡ ተፎካካሪዎች ተቀድሟል በተመሳሳይ በዚህ አመት አትሌት ድርቤ ወልተጂ 200 ሜትር እየቀራት ውድድሩን የጨረሰች መስሏት ከትራክ ወጥታ እንደነበር ይታወሳል በመግቢያችን ላይ ወዳስ አስደመጥ ናችሁ ወደ ሌላኛው መረጃ ደረጃችን ስናልፍ ላለፉት ጥቂት አመታት በተለያዩ የኢትዮጵያ ክፍሎች ውስጥ የሚከሰቱ ውገታዎች የህዝብና የመገናኛ ብዙሃን መነጋገሪያ ርዕስ ለመሆን ከበቆ ጉዳዮች መካከል አንዱ ነው አልፎ አልፎ በተለያዩ አካባቢዎች ይፈጸም የነበረ እገታ አሁን መልኩን ቀይሮ በአብዛኛው የሀገሪቱ ክፍል ማጋጠሙን የሚገልጹ መረጃዎች እየወጡ ነው ከቤት ሰራተኞች እስከ ታጣቂዎች ድረስ ይህ ለገንዘብ ሲባል የሚፈጸም እገታ በርካቶችን ለማህበራዊና ኢኮኖሚያዊ ምስቅልቅል ዳርጓል ታጋቾችን ለማስለቀቅ ከጥቂት ብሮች ጀምሮ እስከ ሚሊዮኖች ድረስ ለመክፈል የተገደዱ በርካቶች ናቸው በዚህ ጉዳይ ስ ፖሊስ ምን ይላለ ይህ ከጊዜ ወደ ጊዜ ከገጠር አካባቢዎች ወደ ከተሞች አድማሱን እያሰፋ የመጣው የእገታ ድርጊት በሁሉም አካባቢ የህዝብ ዋነኛ የስጋት ምንጭ ሆኗል በፌዴራል መንግስትና ክስተቱ በተደጋጋሚ እየተከሰተባቸው ያሉት የክልል አስተዳደሮች እስካሁን ስለዚህ አሳሳቢ ጉዳይ እንብዛም ሲናገሩ አይሰማም ስለዚህ የታገተ የቤተሰብ አባል ያላቸው ሰዎች ብቸኛው አማራጫቸው አቅማቸው በቻለው ያላቸውን አሟጠውና እዳ ገብተው አጋቾች የሚጠይቁት በመ እያስለቀቁ ይገኛሉ ለዛሬም በዚህ ጉዳይ ላይ ያጠናቀርነውን መረጃ በድጋሚ እናስደምጣችሁ እገታዎች በተለያዩ አካባቢዎች እየተፈጸሙ ቢሆንም ፖሊሶች ግን ለእንደዚህ አይነት ነገሮች ብዙም ትኩረት ሲሰጥ አይታይም የዛሬው ባለ ደግሞ ፖሊሶች ለዚህ አፋጣኝ ምላሽ የሰጡት አንደኛው አስተማሪ ታሪክ ነው በመዲናችን አዲስ አበባ ውስጥ በጣም ብዙ ሰዎች እየታገቱ የት እንደጠፉ ሳይታወቅ ረጅም ጊዜ ያስቆጥራል ደብዛቸው ይጠፋል በዚህም የተነሳ ለተወሰነ ጊዜ ስማቸው ይነሳና ከዛ በኋላ ግን ደብዛ ቸው እንደጠፋ ይቀራል ለምሳሌነት ለማንሳት ያክለ ኩንታ ከጠፋች ወር ምናምን ተቆጥሯታል በእሷ ጉዳይ ግን ፖሊስ እስካሁን ምንም አይነት ነገር የሰጠው መረጃም ሆነ ምንም ያገኘው ፍንጭ የለም እኛ ደግሞ ይህንን ሌሎችንም ያርማል ያስተምራልም ሌሎች የክልልም ሆነ የፌዴራል ተቋማት ከነዚህ ፖሊሶች ብትማሩ ብለን በድጋሚ ለማቅረብ ወደድን በሰው ማገት ለአካለ መጠን ያልደረሰ ህፃን ልጅ መጥለፍ ወንጀል ክስ የተመሰረተባቸው ተከሳሾች በ12 አመት ጽኑ ስራት መቀጣታቸውን ሰምተናል አንደኛ ተከሳሽ እሱ ባለው በለጠ ሁለተኛ ተከሳሽ ጸጋ እንዳርጊ አድራሻ ጭልጋ ወረዳ ጃይድ ቀበሌ ተከሳሾች ካልተያዙት ካልታወቁት ሌሎች አራት ወንጀል አድራጊዎች ጋር በመሆን እያንዳንዳቸው ክላሽ መሳሪያ በመያዝ ግንቦት 19 2013 11 ሰዓት አካባቢ አይከል ከተማ ቀበሌ ሁለት ልዩ ስሙ በአድሜ የሰፈር ከግል ተበዳይ አቶ አልቃድር የሱፍ ና የግል ተበዳይ ልጅ ህፃን አልቃሲር አልቃድር የ14 ዓመት ህፃን ልጅ መኖሪያ ቤት ድረስ በመሄድ የግል ተበዳይ እንደጋገመው በመደብደብ በመሳሪያ በማስፈራራት አግተው ጃይድ ቀበሌ ካለው ጫካ ውስጥ ወስደው ለአምስት ቀናት ያህል ክፍል በማስቀመጥ 500 ሺብር ካልከፈላችሁ እንገላቸዋለን በማለት ለግል ተበዳይ ቤተሰቦች በስልክ ደውለው ጠይቀው በድርድር ለእያንዳንዳቸው 50 ሺብር ከተከፈላቸው በኋላ ግንቦት 23 2013 በግምቱ 8 ሰዓት የግል ተበዳይ ከእገታው የለቀቁ በመሆኑ በዋና ወንጀል አድራጊ ተከሳሾች በፈጸሙት የሰው ማገት ወንጀል ና ለአካለ መጠን ያልደረሰ ልጅን ማገት ወንጀል ክስ መስርቶባቸዋል ከሰው የቀረበለት የማዕከላዊ ጎንደር ዞን ከፍተኛ ፍርድ ቤት መጥሪያ ለተከሳሾች ልኮ ሁለተኛ ተከሳሽ ሊገኝ ስላልቻለ ክሱን እንዲቋረጥ የተደረገ ሲሆን አንደኛ ተከሳሽ በችሎት ቀርቦ ክሱ እንዲደርሰው ከተደረገ በኋላ የእምነት ክህደት ቃሉን ሲጠየቅ ክሱን አልቃወምም የወንጀል ድርጊትም አልፈጸምኩም በማለት ክደው ቀርቧል ችሎቱ የግራቀኙን ምስክር ካዳመጠ በኋላ መዝገቡን መርምሮ አንደኛ ተከሳሽ በተከሰሰባቸው የወንጀል ህግ መሰረት ጥፋተኛ ሆኖ የተገኘ በመሆኑ የጥፋተኝነት ውሳኔ ሰጥቷል ተከሳሽ የቤተሰብ አስተዳዳሪ ከዚህ በፊት ሪከርድ የሌለበት የአካል ጉዳት ያለበት በመሆኑ ሶስት ማቅለያ ተይዞለት የማዕከላዊ ጎንደር ዞን ከፍተኛ ፍርድ ቤት ሰኔ 23 2015 ያልተቻለው የወንጀል ችሎት ተከሳሽን ያርማል ሌላውን ማህበረሰብ ያስጠነቅቃል በማለት አንደኛ ተከሳሽ 15 አመት ጽኑ ስርዓት እንዲቀጣ ወስኗል ሲል የማዕከላዊ ጎንደር ከፍተኛ ፍርድ ቤት ነው የዘገበው እኛም እንደዚህ አይነት ፍትህዎች ቢበረከቱ ወንጀለኞች ይቀንሳሉ ቤተሰቦች ልጆቻቸውን በሰላም ወለው በሰላም እንዲመለሱ እፎይታ ታያገኛሉና በድጋሚ ወደ እናንተ ለማቅረብ ወደድን በመግቢያችን ላይ ወደ አስደመጥናችሁ ወደ ሌላኛው መረጃችን ስናልፍ ግንቦት 13 በ15 አመት ጓደኛዋ የተሰወረችው የ14 አመቷ ህፃን ዊንታ ከ ፋችሄው አሁን አንድ ወር በላይ ሆኗታል የህፃን ዊንታ ጉዳይ የተሰወረች ሰሞን በየሶሻል ሚዲያው በስፋት መነጋገሪያ ሆኖ ሰንብቶ ነበር ግን ከተወሰኑ ቀናት በኋላ የህፃን ዊንታ መሰወር ጉዳይ እየተረሳ መጣ ከዛ በኋላ አሁን ላይ ይህ ጉዳይ ጭራሽ አስታዋሽ ያጣ ሆነ የህፃን ዊንታ ቤተሰቦች ግን እስካሁን ጭንቅ ላይ ናቸው የዊንታ እናት አባት ታናሽ እህቷ የዊንታን መመለስ አሁን በተስፋ በመጠባበቅ ላይ ናቸው እነ ዊንታ ቤት ደስታ የለም የዊንታ ቤተሰቦች ጎረቤት የሆኑ ግለሰቦች በቅርበት ጭንቀታቸው ስለሚመለከቱ ሲመሰረቱ አብረዋቸው በመጨነቅ ላይ ናቸው የኢትዮጵያ ህዝብ ምዊንታ የተሰወረች ሰሞን ያሰማውን ድምጽ አሁንም እንዲያሰማ ጥሪ አቅርበዋል ጉራማይሌ ሚዲያም ለህብረተሰቡ የልጇ መሰወር ለወላጅ አንጀት እንዴት ከባድ እንደሆነ በመረዳት አሁንም ድምጻችሁን እንድታሰሙ በማክበር እንጠይቃለን ቼር ወደ ሌላኛው መረጃችን ስናልፍ በሶማሌ ክልል ርዕሰ መዲና ጅጅጋ ከተማ በንግድ ቦታ የተከሰተው የእሳት አደጋ ከፍተኛ የንብረት ጉዳት አስከትሏል በጅጅጋ ከተማ አዲሱ ታይዋን ገበያ ተብሎ በሚ የሚጠራው የመገበያ ስፍራ ለጊዜው መነሻው ያልታወቀ ከባድ የሳት ቃጠሎ ታይቷል የድንገተኛ አደጋዎች መከላከል ቡድን የጸጥታ አካላትና የህክምና ባለሙያዎች ቡድን በአደጋው ስፍራ በመሰማራት የእሳት አደጋው ወደ ሌሎች አካባቢዎች እንዳይዛመት በጋራ እየተረባረቡ ነው ተብሏል እሳቱም ለአምስት ሰዓታት የቆየ ሲሆን በተከሰተውም የእሳት አደጋ 932 ሱቆችም ወድመዋል ትናንትና ሌሊት ጅጅጋ ከተማ የገበያ ስፍራ የተከሰተው የእሳት አደጋ መንስኤው እየተጣራ ይገኛል ጅጅጋ ታይዋን የደረሰው የእሳት አደጋ የፈጠረው የንብረት ውድመት እጅግ አሰቃቂ ነው የሶማሌላንድ የእሳት መከላከያ እሳት ማጥፋት ለማገዝም መጥተዋል አምና በሶማሌላንድ በደረሰው የእሳት አደጋና ሌሊት በደረሰው የጅጅጋው አዲሱ ታይዋን ከዚህ ቀደም ታይቶ የማይታወቅ ትልቅ እሳት አደጋ ነው የደረሰው እስካሁን ቆስለው እየታከሙ ያሉ በርካታ ሰዎች ያሉ ቢሆንም የሞተ ሰው እስከዚህ ሰዓት ድረስ አልተሰማም የሶማሌ ፖሊስ እሳት መከላከያ እሳቱን ለማጥፋት ንብረት ለማሸሽ ከፍተኛ ርብርብ ሲያደርጉም ነበር የአካባቢው ነዋሪም እሳቱ ያልደረሰባቸው ሱቆችን ንብረትን ለማሸሽ ከፍተኛ ተጋድሎ አድርገዋል ሶማሌ ክልል ልዩ ኃይልና እሳት መከላከል ብርጌድ እገዛ ማድረጉም የሚታወስ ነው